ሰላም ያሽታክ ጤና ተከታታዮች እንዴት ናችሁ በዛሬው የጤና ፕሮግራማችን የፀጉር መበጣጠስና መሳሳትን በቀላሉ በቤት ውስጥ እንዴት ማስወገድ እንደሚቻል እንነግሮታለን አብራችሁን ቆዩ የፀጉር መበጣጠስን ለማስቀረት በሚል ውድ የውበት መጠበቂያና የፀጉር መንከባከቢያ ውጤቶችን ከመሸመት ይልቅ በቀላሉ የምናገኛቸውን ነገሮችና ተፈጥሯዊ ዘዴዎችን በመጠቀም ለፀጉራችን እንክብካቤ ማድረጉ የሚመረጥ ሲሆን የውበት ባለሙያዎችም ይህንኑ እንድናደርግ ይመክራሉ በመሆኑም ከታች የተጠቀሱትን አምስት አማራጮች እንዲታገብሯቸው ታይምስ ኦፍ ኢንዲያ ያወጣው መረጃ ያመላክታል የመጀመሪያው ዘይት መጠቀም የወይራ ዘይት የኮኮናት ዘይት አሊያም ሌላ ማንኛውም አይነት ዘይት ወስደን እናፈለዋለን ከዚያም ለብ ሲል በጥንቃቄ የጸጉራችንን ስር በደንብ እያዳረስን እንቀበዋለን። ለአንድ ሰዓት ያህልም በሻሽ ወይም በፎጣ ጠቅልለን ካቆየን በኋላ በሻምፖ እንታጠበዋለን። ይህንንም በሳምንት ሶስት ጊዜ ቢያደርጉት ፈጣን ለውጥን ያመጣሉታል ሁለተኛ ተፈጥሯዊ ጭማቂዎችን መጠቀም አመሻሽ ላይ የነጭ ወይም የቀይ ሽንኩርት አሊያም የዝንጅብል ጭማቂ ነውስተን በተመሳሳይ የፀጉራችንን ስሩን በደንብ መቀባት ከዚያም አሳድር ነው በማግስቱ መታጠብ እንችላለን ይህንንም በሳምንት አንድ ጊዜ ቢያደርጉት ይመከራል ሶስተኛው የጭንቅላት ማሳጅ ነው የጸጉራችንን ስር አካባቢ ለተወሰኑ ደቂቃዎች በየቀኑ የምናደርገው የማሸት ወይም የማሳጅ ተግባር የደም ዝውውርን የሚያቀላጥፍ ሲሆን የደም ዝውውር መቀላጠፍም በአንጻሩ የጸጉር ሴሎችን እድገት ያነቃቃል ለዚህም በሳምንት አራት ጊዜ ጸጉራችንን ማሳጅ ማድረግ አራተኛው አረንጓዴ መጠቀም ነው ሁለት የአረንጓዴ ሻይ ከረጢት በአንድ ኩባያ የፈላ ውሃ ላይ በመጠቀም የፀጉራችንን የስረኛውን ክፍል መቀባት ለአንድ ሰዓት ያህል ካቆየ ነው በኋላ እንደምንፈልገው መታጠብ እንችላለን በአረንጓዴ ሻይ ውስጥ የምናገኘው አንቲኦክሲዳንት የፀጉር መነቃቀልን ይከላከላል በተጨማሪም የፀጉር እድገትን ያፋጥናል አምስተኛውና የመጨረሻው ጭንቀትን ማስወገድ ነው ለፀጉር መሳሳትና መነቃቀል አብይ ምክንያት ተደርጎ የሚወሰደው ጭንቀት ነው በመሆኑም ካላስፈላጊ ጭንቀት ራስን መከላከልና የተመስጦ ወይም ሜዲቴሽን ተግባርን በማከናውን የጸጉር መነቃቀልንም ሆነ መሳሳትን መከላከል ይቻላል ተመስጦ በተጨማሪም የሆርሞን መመጣጠን እንዲኖር በማገዝ የጸጉር እድገት ፍጥነትን እንደሚጨምርም ይነገራል ውድ ያሽታግ ጤና ተከታታዮች ስለተከታተላችን እያመሰገንን ላይክና ሰብስክራይብ በማድረግ አጋርነቶን ያሳዩን ሌሎች እንድንሰራሉት የሚፈልጉትን መላ ከታች ኮሜንት ላይ ያስቀምጡልን ጤና ይስጥልን